ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ ያልኩኝ። እንግዲህ ሳምንቱን ያነጋገሩ በኢንተርቴንመንቱ ዙሪያ ተቆጣጥረው የነበሩ አንዳንድ መረጃዎችን ልንነግራችሁ ነው የመጣ ነው። ተከታተሉን። በጣም ብዙ ሲወራበት የነበረው እና ሲወራባቸው ብልሻላል ሄኖክ ድንቁና አርቲስት ሜላት ነብዩ ሁላችንንም ያስገረመ አንድ ድርጊት ፈጽመዋል ትላንትና ማታ። በጣም የሚገርም ድርጊት ነው። ያው ብዙ ተወርቶ ነበረ፣ ነገር ግን እንደዚህ ይፈጥናል ብለን አልጠበቅንም ነበር። ቀለበት እንዳሰሩ የሚያሳይ ምስሎች እና እንደ ፎቶና ቪዲዮዎች ተለቀዋል። ሄኒ እንግዲህ ተንበርክኮ ለሜሊ ቀለበት አስሮላታል። ያው እዚህ ቪዲዮ ላይ እንደምትመለከቱት አርቲስት ሰለሞን እንደዚሁም የተለያዩ የዘመን ድራማ ክሮች ባሉበት አንድ ሬስቶራንት ውስጥ፣ እርግጠኛ የት እንደሆነ ባላቅም አዲስ አበባ ውስጥ ነው፣ እንደዚህ ተንበርክኮ ፍቅሩን ገልጾላታል። እሷም እንግዲህ በጣም በመደንገጥ ቪዲዮ ላይ እንደምትመለከቷት መልሷን ሰጥታለች። ያ ሁሉ ነገር ተወርቶ ስለ ሄኖክ እንደዚሁም ስለ እነሱ በጣም ብዙ ነገር ተወርቶ ነበረ። መጨረሻ ላይ እንግዲህ ምንም ነገር እንደማይለያቸው በተግባር አሳይተዋል። እሷም እንግዲህ ታገቢኛለሽን ጥያቄ ከሄኖክ በደስታ ተቀብላለች። ምስሉ ላይ እንደምትመለከቱት በጣም እንባ መጥቶ ነበረ። በጣም ደስ ብሏት ነበረ። እኛም በጣም ደስ ብሎናል። እንግዲህ ሄኖክ ብዙ ተብሎበት ነበረ። እንደምታስታውሱት ከ15 ሴቶች በላይ ሄኖክን ወንጅለውት ነበረ። ግማሹ ብር ወስዶብናል፣ ግማሹ አገባሻለሁ ብሎ አታሎናል። አንድ ልጅ ደግሞ እንደዚሁ ልጅ ከሱ አርግዣለሁ ብላ ነበረ። የተለያየ ነገሮች ተብለው ነበረ። በጣም ሶሻል ሚዲያውን አጨናንቆት ነበር የሱ ጉዳይ። ሰይፉ ላይ ደርሶ ብዙ ነገር ተብሎ ነበረ እና በመጨረሻ እንግዲህ እውነተኛ ፍቅር እንደሆነ ታውቋል። ሄኖክ ተንበርክኮ ለሜላት ለአንዴና ለመጨረሻ ጊዜ እንግዲህ ታገቢኛለሽን ጥያቄ አቅርቧል። እሷም በእንባና በደስታ ተቀብለዋለች። እንኳን ደስ ያላችሁ እንላለን። እንኳን ለዚህ ያበቃችሁ። በቅርቡ ደግሞ ሰርጉ እንደሚኖር እንጠብቃለን። ሰርጉን እንደምንበላም ባለሙሉ ተስፋ ነኝ። እንግዲህ የአዲስ አበባ ተከታታዮች ይህንን ዜና ስትሰሙ ምን ተሰማችሁ? እናንተስ እንዴት ታዩታላችሁ? ይህን ነገር የሄኖክና የሜላትን ጉዳይ እንዴት ታዩታላችሁ? አንዳንድ ሀሳቦች እስቲ ንገሩን። ለማንኛውም ፍቅራችሁ ይለምልም። ተጋብታችሁ በቅርቡ ደግሞ እርግጠኛ ነኝ በዚህ ዓመት እንደሚሆን በቅርቡ ደግሞ ታጋብታችሁ የአብርሃምና የሳራ እንደሚሆን ባለሙሉ ተስፋ ነኝ። ሄኔ በጣም ደስ ይላል። ከብዙ ፈተናዎች በኋላ እዚህ ጋር ደርሰ ይህንን ማድረግህ። እንግዲህ እሱን የከሰሱ ሴቶች ደግሞ ምናልባት ይህንን ፕሮግራም የሚሰሙ ካሉ ቢጽፉልን በጣም ደስ ይለናል። ምን ተሰማችሁ ወይ ያለውን ነገር ብታስረዱን በጣም ደስ ይለናል ማለት ነው። ብዙ የተባለለት ሰሞኑን በዚህ 2-3 ወር ብዙ የተወራበት ፍቅር መጨረሻው እንግዲህ ትዳር ሊሆን ጫፍ ላይ ደርሷል ማለት ነው። አይዞን ሄኒ፣ አይዞን ሜሊ። እንግዲህ መልካም የህይወት ጊዜ ይሆንላችሁ እንላለን። ወደሚቀጥለው መረጃ ወስዳችኋለሁ። አርቲስት ፍራያት የማነ ከበጣም ከተለያዩ ቦታዎች አድናቆት እየደረሳት ነው። በተለይ ሰርጓን አስመልክቶ እንደሚታወቀው ፍሬያት ከሰርጓ በፊት አንድ ደስ የሚል ፕሮግራም አድርጋ ነበር። ሰርጓ ላይም እንደዚሁ ምንድነው፣ እሱም ብዙ ኢትዮጵያውያን በእንግሊዝኛ ብራይዳል ሻወር ይሉታል፣ ከማግባቷ በፊት ሴት ልጅ ጓደኞቿን ጠርታ የተለያዩ ሬስቶራንት ምን እየወሰደች ያው ታውቁታላችሁ፣ ሬስቶራንት ወይ ደግሞ ሆቴል ሄዱና የሆነ ፕሮግራም ያዘጋጃሉ ማለት ነው። ፍሬያት ግን ይህን ነገር አላደረገችም። ምንድን ያደረገችው ያው እንደሚታወቀው ቤተሰቦቿ የትግራይ ሰዎች ናቸው እና በትግራይ ባህል ደግሞ ገአት የሚባል ባህል አለ። እሱን ነበር ያደረገችው። እሷ ሙሉ በሙሉ ኢትዮጵያዊ በሆነ የትግራይ ባህል በሆነ ኢትዮጵያዊ በሆነ ባህል በጣም የሚያምር ገአት የሚባል ከሰርጉ በፊት ፕሮግራም አድርጋ ነበረ። እዛ ፕሮግራም ላይ በጣም የጭፈራ ችሎታዋንም አሳይታለች። የተለያዩ ጭፈራዎች
ትግርኛ፣ አማርኛ፣ የተለያዩ ጎንደርኛ፣ ጎጃምኛ፣ ኦሮምኛ፣ ጉራግኛ፣ ወላይትኛ የተለያዩ ዳንሶች ከጓደኞቿ ከሚዜዎቿ ጋር በጣም በሚገርም ሁኔታ ስትጨፍር ነበረ። እኔ ራሱ በጣም ደንቆ የነበረ አጨፋፈሯ እዚህ ቪዲዮ ላይ እንደምትመለከቱት እና በጣም በጣም ነው ያደነኳት። በዚህ ለምን ብዙዎቻችን ብዙ ብዙ ሴቶች ማለት ይችላሉኝ ይሄ የፈረንጅን ባህል ወስደው ብራይዳል ሸዋር ነው እንጂ የሚያከብሩት እንደዚህ የተረሳን ባህል ከራስ ባህል ወስዶ እንደዚህ አጉልቶ የሚያሳይ እስከ ዛሬ ስላልገጠመኝ ነው። በጣም በጣም ክብር ይገባሻል በዚህ። እንደዚሁም በጣም የሚያምር ባህላዊ የሆነ መልስ ፕሮግራም አዘጋጅታለች ፍሬያት የማነ። ሙሽሪት እና ሙሽራው እንግዲህ በጣም ደስ የሚል ባህላዊ የሆነ የመልስ ፕሮግራም አዘጋጅተዋል። ካባቸውን ለብሰው አክሊላቸውን አድርገው ማለት ነው። ፍሬያት እንግዲህ በጣም በጣም የምትገርም ልጅ ናት። ባህሏን ማትረሳ ደስ የምትል የሁሉንም ባህል የምታከብር ሴት ናት። በዚህም በጣም አድናቆታችን መግለጽ እንፈልጋለን። በተረፈ እንግዲህ የሰርግና የመልስ ፕሮግራሟ ተጠናቋል። ምኞታችን እንግዲህ ትዳራቸው የአብርሃምና የሳራ እንዲሆን ነው። ፍቅራቸው ጸንቶ ልጅ አይተው የልጅ ልጅ አይተው ትዳራቸው የአብርሃምና የሳራ እንዲሆን ነው። በጣም አኩርተሽናል ፍሬያት። ሌላው ምንድን ነው እንግዲህ ትላንትና እንደሰማችሁት ከሆነ ለእናንተም ዘግበንላችሁ ነበረ። የጣም ያሳዝነው የዚህ 22 የአካባቢ 24 አካባቢ የደረሰው በሁለት ኢትዮጵያውያን የኦርቶዶክስ እምነት ተከታዮች ላይ ሚኪና ሚሊዮን ላይ በጣም በሚያሳዝን ሁኔታ የኢትዮጵያ ፖሊስ ይበለው ባለ ጊዜ ፖሊስ ብለው ይሻለኛል ሌሊት ላይ መጥቶ ቤተክርስቲያን ውስጥ እያሉ በነበረው እዚህ ጋር ቤተክርስቲያን ይሰራል አይሰራም በሚለው ግጭት እንግዲህ ሌሊት 9 ሰዓት ተኩል ላይ መጥተው ህብረተሰቡን አሸብረው የነበረውን ነገር አፍርሰው በሰላም መፍታት ሲቻል ጥይትን መርጠው ሁለት ልጆች መስዋዕት ተደርገው ነበረ። የምታስታውሱ ከሆነ ትላንትና በጣም በደመቀ ሁኔታ አቡነ ማትያስ የኢትዮጵያ ኦርቶዶክስ ቤተክርስቲያን መሪ በተገኙበት ፍትሐት ተደርጎ ቀብራቸው ተካሂዷል እና በጣም በጣም የሚያሳዝን ነበረ። እዚህ ምስሉ ላይ እንደምታዩት እናትየው በጣም በጣም ነው ልቧ የተሰበረው እና በጣም በሚያሳዝን ሁኔታ እንግዲህ ኢትዮጵያ ውስጥ እየመጣ ያለው ነገር እኔ ወዴት እየወሰደ እንደሆነ አላቅም። እንደዚህ ቤተክርስቲያን ውስጥ ተገብቶ በሰላም መፍታት የሚቻልን ነገር ለምን ጉልበት ለምን ጥይት እንደተመረጠ ከንቲባው እንግዲህ ሊያብራሩልን ይገባል። ያው እዚህ ሀገር በጣም አንድ የተለመደ ነገር መጥቷል። አንድ ሰው ወንጀል ፈጽሞ ለወንጀሉ በቂ የሆነ ምላሽ ሳያገኝ ፍርድ ሳያገኝ መታለፉ በጣም እየተለመደ ነው፣ በተለይ በጠቅላይ ሚኒስትር አብይ አህመድ ዘመን እና ማኑ ምንድን ነው የሚለውን ነገርም እንግዲህ ታከለ ኡማ በጣም አደገኛ የሆነ ፈተና ውስጥ ገብቷል። ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር መጣላት እንደዚህ ቀላል ነገር አይደለም። እውነት ነው የምለው እጅግ እጅግ የሚያሳዝን ነገር ነው የሆነው፣ በተለይ ለሞቱት ለቤተሰቡ እና እንግዲህ ትላንትና በጣም ደመቀ ሁኔታ ቀብራቸው በቦሌ መድኃኔዓለም ተፈጽሟል። እንግዲህ ምኞታችን ለቤተሰቦቹ መጽናናትን ነው፣ ለኢትዮጵያ ሕዝብ መጽናናትን ነው። ነፍሳቸውን እንግዲህ በአጸደ ገነት ያኑራት ነው የምንለው። በባለፈው እንግዲህ ስለ ሙሌ አንድ ነገር ነግረናችሁ ነበረ። ያው ቀዶ ንቅለ ተክላውን በተሳካ ሁኔታ አድርጓል እና በቅርቡ ወደ ኢትዮጵያ ይመለሳል ብለናችሁ ነበረ። እስካሁን እንግዲህ ምንም አይነት መረጃ የለንም። እንግዲህ ወይ በዚህ ሳምንት ወይ በሚቀጥለው ሳምንት ወደ ኢትዮጵያ እንደሚመለስ ባለሙሉ ተስፋ ነን። ሙሌ እንግዲህ ኢትዮጵያ ውስጥ ሲመጣ ደግሞ ስላለው ሁኔታ ያብራራልናል ብለን እንገምታለን። በአካልም ተገኝተን ባልደረቦቻችን በአካልም ተገኝተው እንደሚያናግሩት ተስፋ አለን እና ያለውን ሁኔታ ደግሞ ከሱ እንሰማለን። ያው ስለ ሙሌ ሁኔታ በጣም በተከታታይ ስለነገርናችሁ አሁን የደረሰበትን ሁኔታ እንንገራችሁ ብለን ነው። እንግዲህ ዛሬ ያዘጋጀንላችሁ ወሬዎች እነዚህ ነበሩ፣ የሳምንቱ ትላልቅ ወሬዎች። ለሄኖክ ድንቁና ለሜላት መልካም የትዳር ዘመን ይሁን እንላለን። እንደዚሁም ለፍሬያት እንደዚሁ መልካም የትዳር ህይወት ይሁንልሽ ላንቺ የምንላለን። ወልደሽ ከብደሽ ደግሞ ትልቅ ደረጃ ደርሰሽ ከዚህ በላይ እኒሽ ነው የምንለው። እንደዚሁም ለሞቱት ወገኖቻችን ነፍስ ይማር። ለሙሌም እንግዲህ ድነህ
ደግሞ በቅርቡ መድረክ ላይ እናያለን ብለን ተስፋ እናደርጋለን። አዲስ አውቶችንን ሼር ሰብስክራይብ ላይክ አድርጉን። በእያላችሁበት መልካሙን ሁሉ እመኛለሁ። አመሰግናለሁ።